በያላችሁበት ሰላምታችን ይድረሳችሁ። የቢቢሲ አማርኛ ዝግጅት ጀመረ። ዛሬ ከነ አቶ በረከት የችሎት ውሎ እስከ ሰላም ይራቃት ድሬዳዋ ድረስ እንቃኛለን። በተለይም አሁን ባውን ታጣቱ ያሰማ ያለው ጩኸት አክላያዩን ከፋፍላችሁ ልታስጨርሱን ነው የሚል አይነት እንድምታ ያለው ነውና ሰናንት የትግራይ ክልል መንግስት ጉዞ አድዋን በሚመለከት ለቀረበለት የትብብር ጥያቄ ምላሽ ሰጥቷል። ምን ብሎ ይሆን? አብራችሁን ካመሻችሁ ተሰሙታላችሁ። ለኛ መግለጫው ላይ ተነሳው ሐሳብ ለሌላው ማካል እንዲደርስ መሆኑ ጥሩ ነው፣ መልካም ነው። ጠቅላይ አቃቤ ሕግ አቶ ጌታቸው አሰፋን በተመለከተ ከክልሉ ጋር እየሰራሁ ነው ብሏል። አጭር ጥንቅራለን። ካሌም ሞገስ እኔም ምን ተስኖት ተሾመ አብራናችሁ እናመሻለን። አብራችሁን ሁሉ ግብዣችን ነው። ከትናንት ወዲያ አዲስ አበባ ከሚገኘው መኖሪያ ቤታቸው በቁጥጥር ስር የዋሉት አቶ በረከት ስምኦንና አቶ ታደሰ ካሳ ዛሬ ጠዋት በባህር ዳር ፍርድ ቤት ቀርበዋል። ችሎቱ ላይ የተገኘው ባልደረባችን ወገን ያለማየሁ የችሎቱን ውሎ እንዲህ አጠናቅሮታል። የአቶ በረከት ስምኦንና የአቶ ታደሰ ካሳን የፍርድ ሂደት ለመከታተል ከፍተኛ ቁጥር ያላቸው ሰዎች በጠዋት ነበር በባህር ዳርና ዙሪያዋ ከፍተኛ ፍርድ ቤት የደረሱት። ከፍተኛ የጸጥታ ኃይል በአካባቢው የነበረ ሲሆን ይህን መሰሉ ጥበቃ ሲያዩ የመጀመሪያቸው መሆኑን የፍርድ ቤቱ ሰራተኞች ለቢቢሲ ገልጸዋል። ችሎቱ ውስጥ ቦታ ጠፍቶ ቆሞ የሚከታተሉ ሰዎች ከመኖራቸውም በላይ ውጭም ከፍተኛ ቁጥር ያላቸው ሰዎች ነበሩ። የፍርድ ሂደቱ 3 ሰዓት አካባቢ ሲጀምር ሙሉ ልብስና ነጠላ ጫማ ተጫምተው የነበሩት አቶ በረከትና አቶ ታደሰ የተረጋጋ መንፈስ ይነበብባቸው ነበር። የቀረበባቸው ክስ በጽሑፍ ከደረሳቸው በኋላም ሁለቱም ባዶ እግራቸውን ሆነው ምላሽ ሰጥተዋል። አቃቤ ሕግ 14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል። እና አቶ በረከት ግን ምርመራው በአብዛኛው መጠናቀቁ እንደተገለጸላቸው ጠቅሰው ጥያቄውን ተቃውመውታል። ጉዳያቸው የዳሽን ቢራ ዋና መስሪያ ቤት ባለበት አዲስ አበባ እንዲታይና የዋስትና መብታቸው እንዲጠበቅም ጠይቀዋል። ቤተሰቦቻቸው የፍርድ ሂደቱን እንዲከታተሉ እንዲፈቀድና በጤናቸው ምክንያት የሚቀርብላቸው ምግብ እንዲስተካከል ጠይቀዋል። ሁለቱም ግለሰቦች በፍርድ ቤት ሳይወሰንባቸው ወንጀለኛ ተደርገው በመገናኛ ብዙሃንና በባለስልጣናት መቅረባቸውን ጠቅሰዋል። በችሎቱ መሃልም አቶ በረከት ውሃ እንዲሰጣቸው ጠይቀው ቀርቦላቸዋል። አቃቤ ሕግ በበኩሉ የተጠረጠሩበት ጥፋት የተፈጸመው በአማራ ክልል በመሆኑ ጉዳያቸው በክልሉ እንዲታይ ሲል ተከራክሯል። ግለሰቦቹ ሰነድ ሊያጠፉና ምስክሮች ላይ ተጽዕኖ ሊፈጥሩ ይችላሉ በሚል በማረሚያ ቤት ይቆዩ ሲልም ተከራክሯል። ዳኞች ለደቂቃዎች በጉዳዩ ላይ ከመከሩ በኋላ ውሳኔ አስተላልፈዋል። ግለሰቦቹ መዘበሩት የተባለው ሀብት የክልሉ በመሆኑ ጉዳዩ በክልሉ ፍርድ ቤት ይታይ ብለዋል። አቃቤ ሕግ የጠየቀውን የ14 ቀን የጊዜ ቀጠሮ ፈቅደው ግለሰቦቹ በማረሚያ ቤት እንዲቆዩ ፍርድ ቤቱ ወስኗል። ጫማቸውን አውልቀው ሂደቱን የተከታተሉትና አቶ በረከት ጫማቸውን ተጫምተው ከችሎቱ በከፍተኛ ጥበቃ ወጥተዋል። ወደሚጠብቃቸው መኪና ሲገቡም ሰዎች ለልታ ያሰሙ ሲሆን አቶ በረከት ፈገግ ብሎ ታይተዋል። እና አቶ በረከት የካቲት 1 2011 ዓ.ም ተብረት በቀጠሯቸው መሰረት ፍርድ ቤት ይቀርባሉ ተብሎ ይጠበቃል። የፌደራል ጠቅላይ አቃቤ ሕግ ዛሬ ከሰዓት በኋላ ከጅግጅጋ ግጭት ጋር በተያያዘ አደረኩ ያለውን ምርመራ መጠናቀቅ በማስመልከት መግለጫ ሰጥቷል። በመግለጫው ላይ የተገኘው ባልደረባችን ቃል ኪዳን ይበልጣል ዝርዝር አዘጋጅቶልናል። የኮሙኒኬሽንና የህዝብ ግንኙነት ኃላፊው አቶ ዝናቡ ቱኑ እንዲሁም በፌደራል ጠቅላይ አቃቤ ሕግ የድንበር ተሻጋሪ የአገራዊ ጉዳት የሚያደርሱ እና የተደራጁ ወንጀሎች ዳይሬክቶሬት ምክትል ኃላፊ የሆኑት አቶ ተመስገን ላጲሶ ናቸው መግለጫውን የሰጡት። የሁለቱም ኃላፊዎች ዋነኛ የንግግር ጭብጥ የነበረው ከአምስት ወራት በፊት በሶማሌ ክልል መዲና በጅጅጋና በአካባቢው ደርሶ የነበረው ሁከትና ብጥብጥ ነው። በዚህ ሁከትና ብጥብጥ ላይ ፈጻሚዎች፣ አስፈጻሚዎች፣ አቀነባባሪዎች ላይ ሲደረግ የነበረው ምርመራ ከአምስት ወራት ቆይታ በኋላ ተጠናቋል የሚሉት እንግዲህ ሁለቱ ኃላፊዎች እንደገለጹልን ከሆነ በከፍተኛ የመንግስት መዋቅር ተደግፎ እንዲሁም ደግሞ ከፍ ያሉ የስራ ኃላፊዎች፣ የመንግስት ባለስልጣናት ተሳትፎበት የተፈጸመ የታቀደ ተጠንቶ ተደራጅቶ የተደረገ ወንጀል በመሆኑ እንዲህ በቀላሉ ምርመራውን በአጭር ጊዜ ለማጠናቀቅ አልተቻለም። ሁለቱ የስራ ኃላፊዎች እንደገለጹልን ከሆነ ከሐምሌ 28 እስከ ሐምሌ 30 2010 ዓ.ም ድረስ በነበረው ግጭት የበርካታ ሰዎች ህይወት ጠፍቷል፣ ንብረት ወድሟል፣ ዝርፊያዎች ተፈጽመዋል፣ የተደፈሩ ሴቶችም አሉ። ከአምስት ወራት በፊት በነበረው ግጭት እንግዲህ የ58 ሰዎች ህይወት መጥፋቱን ደርሰንበታል ነው የሚሉት። ከዚህ መካከል 50 ሰዎች በጅምላ ተቀብረው
ተቀብሮ ተገኝተዋል ነው ያሉት። በሁለት የጅምላ መቃብሮች 42 አንድ ላይ 8ቱ ደግሞ ሌላ ቦታ ላይ ነው ተቀብሮ የተገኙት። የአካል ጉዳት የደረሰባቸው ሰዎች ከ260 ይበልጣሉ። ኪኮ በሚባለው ጥቃት አድራሽ ቡድን እንዲሁም ደግሞ በክልሉ ልዩ ኃይል የተደፈሩ 10 ሴቶች መኖራቸውንም ገልጸዋል። እነዚህን ወንጀሎች በማድረስ የተጠረጠሩ ግለሰቦች 46 ናቸው። ከ46ቱ መካከል 6ቱ ተይዘዋል። የቀድሞውን የክልሉን ፕሬዚዳንት ጨምሮ እነሱን ገመንግስትን ለመናድ በመሞከር ለወንጀል በማነሳሳት በአሰቃቂ ግድያ ባስገድዶ መድፈር ለመክሰስ ተዘጋጅተናል ለሚሉት ሰኞ ክሱ እንደሚመሰረት ነው የገለጹልን። ያልተያዙ ተጠርጣሪዎች 40 ያህል ናቸው። ከአገሮች በሌሎች አገሮች እንዲሁም አገር ውስጥም በተለያዩ ቦታዎች ላይ ተደብቀው ይገኛሉ። እነሱን ለመያዝ እየሰራን ነው ብለዋል። ቃል ኪዳን እናመሰግናለን። ጠቅላይ አቃቤ ሕግ አቶ ጌታቸው አሰፋን በተመለከተ ከክልሉ ጋር እየሰራ መሆኑንም ሰምተናል። ለዕለቱ ያሰናዳናቸውን አጫጭር ዜናዎች የምንሰማበት ሰዓት ላይ ደርሰናል። በቅድሚያም ከአህጉራችን አፍሪካ ያገኘናቸውን ዜናዎች እናስቀድም። አስተማሪያቸውን ገድለዋል የተባሉ 3 ኬንያውያን ተማሪዎች ተይዘዋል። በትምህርት ሰዓት ተማሪዎቹ ከስልካቸው ጋር መሆናቸውን ያስተዋለው መምህር ተንቀሳቃሽ ስልካቸውን ያጥቃቸዋል። እልህ የያዛቸውም ተማሪዎች መምህሩን መንገድ ላይ ጠብቀው ይደፉታል። ፖሊስም ጉዳዩን ይዞታል። ጨቅላዎቹን ተማሪዎች በቆዳ ቀለማቸው ለይቶ አስቀምጧል የተባለው ደቡብ አፍሪካዊ መምህር መነጋገሪያ ሆኗል። ነጭ ህጻናትን በአንድ በኩል ጥቁሮቹን ደግሞ በሌላ አድርጎ አስቀምጧል የተባለው መምህር ከስራው እንዲሰናበት ሆኗል። ክስም አይቀርለትም እየተባለ ነው። የብሩንዲው ፕሬዝዳንት ፒዮር ኒኩሩንዚዛ አንድ የፈረንሳይ ቴሌቪዥን ጣቢያ የሀገሬን ስም አጉድፏል ሲሉ ከሰዋል። የዛሬ 3 ዓመት ገደማ ብሩንዲ ውስጥ በነበረው አለመረጋጋት ሳቢያ በመንግስት የተገደሉ ናቸው ሲል ፍራንስ 3 ያሳየው ሐሰት ነውና ይህግ ያለህ ብለዋል ኒኩሩንዚዛ። ጣቢያው ለተፈጠረው ስህተት ይቅርታ ጠይቋል። ከአፍሪካ ውጪ ላገኘናቸው ዜናዎች ደግሞ ካሌ ሞገስ። የትራምፕ ቀኝ እጅ ናቸው የሚባልላቸው ሮጀር ስቶን በፖሊስ ቁጥጥር ስር ውለዋል። ሰውየው የትራምፕ የፖለቲካ አማካሪ ናቸው። ግለሰቡ ከመዘዘኛው የ2016 ምርጫ ጋር በተያያዘ ነው በቁጥጥር ስር የዋሉት። ሊዮኔል ሜሲ የሀገሬ ልጅ አፈላልጉልኝ ብሏል። አርጀንቲናዊው ኤሚሊያኖ ሳላን አሳፍራ ሰኞ አመሻሹ ላይ በረራ የጀመረችው አነስተኛ አውሮፕላን ምጥ ትግባ ስምጥ እስካሁን አልታወቀም። ፈላጊዎች ተስፋ ቢቆርጡም ሊዮኔል ሜሲ ግን የወንዜ ልጅ ሳታገኙ እንዴት እንቅልፍ ይወስዳችኋል እያለ ነው። ዋትሳፕ፣ ኢንስታግራም እና መሴንጀር የተሰኙት ማህበራዊ ድራምባዎች ሊጣመሩ ነው። የፌስቡኩ ፈጣሪ ማርክ ዙከርበርግ ነው ጥምረቱን ያሰበው። ጥምረቱ እውን ከሆነ የፌስቡክ ተጠቃሚ ዋትሳፕ እንኳ ባይኖረው ወዳጅ ዘመዱን ማግኘት አይቸግረውም ተብሏል። ለዛሬ ምሽት የያዝናቸው ዜናዎች እኒህ ናቸው። የቢቢሲ አማርኛ ዝግጅቶች እየተደመጡ ነው። ዜና ሰምተን ተመልሰናል። አሁን ደግሞ ሰዓቱ ማህበራዊ ሚዲያዎችን የምንቃኝበት ነው። ተረኛ ፍሬህይወት ካሳናት። የመጀመሪያው ጉዳይ የዓለም ኢኮኖሚክ ፎረምን የተመለከተ ነው። ወደዛ ነው የሚወስደን። ጠቅላይ ሚኒስትር እነሱ ነው ተጠናቀዋል። ጠቅላይ ሚኒስትር አብይ አህመድም እዛ ተገኝተው ነበር ንግግር አደረጉ። እነሱ ነው በርካቶች ሲያደንቋቸው በዛ ንግግር ሰምቻለሁ። ከዚህ ጋር ተያይዞ ደግሞ የተነሳው ነገር ምንድነው? ኢትዮጵያ የ2020ን የቀጣይ አመቱን የዓለም ኢኮኖሚክ ፎረም ለታዘጋጅ ስምምነት ላይ ተደርሷል የሚል ዜናዎች በማህበራዊ ሚዲያ ሲሰራጩ ነበር። አንዳንድ ሚዲያዎችም ዘግበዋል። ይሄ ዜና ሐሰት ነው፣ ጭራሽ ከስዊዘርላንድ ወጥቶ ማንም አይነቀንቀውም። እንደውም ኢትዮጵያ ታዘጋጃለች የተባለውን የዓለም ኢኮኖሚክ ፎረም በአፍሪካ የተሰኘውን ነው የሚል መረጃ ወጥቷል። ስለዚህ የሚዲያ ገጾችም ርማት እያካሄዱ ነው። ሌላስ ምን አለን? ሌላኛው እንግዲህ አቶ በረከት ስምኦንና አቶ ታደሰ ካሳ ዛሬ ፍርድ ቤት ቀርቧል። አዎ፣ ቀደም ብለን ደስ ነው አለ። ፍርድ ቤት ሲቀርቡ በተለይ ቪዲዮዎች ተቀርጸው ነበረ። አቶ በረከት በተለይ እጃቸውን ወደ ኋላ አጣምረው ቆመው ችሎት ውስጥ የሚመስል ፎቶም እንዲሁ ሰዎች እየተጋሩት ተመልክቻለሁ። ሌላ አለ? ሌላ ጠቅላይ ሚኒስትር አብይ አህመድ የግሎባል ቲንከርስ ፎረም የ2019 አሸናፊ ሆኑ የሚልና እንኳን ደስ አለዎት የሚልም በስፋት እየተሰራጨ ነው የሚገኘው። ሳቢ አሰላሳዩ። አዎ፣ አንድ አመት ባልሞላ ጊዜ ውስጥ በኤርትራና በኢትዮጵያ ሰላም ማምጣት በመቻላቸውም ያሸለማቸው ጉዳይ እንደሆነ እየተወራ ነው። አድናቆት እየተቸራቸው ነው። እጅግ በጣም አመሰግናለሁ። ሰላም የራቃት ድሬዳዋ ዛሬም ታውቃውላለች። ያነጋገርናቸው የከተማዋ ነዋሪዎች የከተማዋን የዛሬ ውሎ እንዲህ ነግረውናል። እኔ የምኖረው ሳጋን መስቀለኛ የሚባል አካባቢ ነው እና
አሁን ዛሬ ያለው እንትን ወደዚህ ወደ ጂቲዜ የሚባል በድሮ ዩኒቨርሲቲ ዋናው መግቢያ ያለው አካባቢ ነው የተወሰነ ትንሽ ረብሻ ነገር ያለው። ያው ባንዲራ ይዘው በዚህ በሳምራ ሀገር ጋር ብዙ ወጣቶች እየጨፈሩ ሌባ ሌባ እያሉ ሌባ ሌባ እያሉ ይሄዱ ነው ይጨፍራሉ። ያው ከንቲባው ይውረድ ከንቲባው ይውረድ እያሉ ነው። ድምጻችን ይስተማ ድምጻችን እያሉ ነው። በዋናነት ያው ከዚህ ቀደም የነበሩ ቁርሾች የመልካም አስተዳደር ጥያቄ፣ የፍትህ፣ የነጻነት፣ የእኩልነት የመሳሰሉትን ጥያቄዎች በማንሳት ነው እንግዲህ አሁን ወጣቱ በከተማዋ ዘርፈ ብዙ ችግሮች አሉ፣ የነዳጅ፣ የመጠጥ ውሃ አቅርቦት የመሳሰሉት እነኛ ሊመለሱልን ይገባሉ፣ አልተመለሱልንም። እንዲሁም ደግሞ ሆን ተብሎ ሃይማኖትን ከሃይማኖት ብሔርን ከብሔር ለማጋጨት የተደረጉ እንቅስቃሴዎች እንዳሉ ነው። እና በተለይም አሁን በአሁኑ ሰዓት ወጣቱ እያሰማ ያለው ጩኸት አትለያዩን ከፋፍላችሁ ብታስጨርሱን ነው የሚል አይነት እንድምታ ያለው ነው። እና የህግ የበላይነት አለመከበር ጋር በከተማዋ ተያይዞ በርካታ በሙስና የሚጠረጠሩ ሰዎች እነሱ ለፍትህ ይቅረቡ የሚል ነው። የከተማዋ ነዋሪዎች ያነጋገረልን መሐመድ ሰልማን ነው። የድሬዳዋ ከንቲባ አቶ ኢብራሂም ኦስማንንም ሆነ የከተማዋን ፖሊስ ለማግኘት ያደረግነው ጥረት ዛሬም አልተሳካም። ሙከራችን ይቀጥላል። ትናንት የትግራይ ክልል መንግስት ጉዞ አድዋን በሚመለከት ለቀረበለት የትብብር ጥያቄ ምላሽ ሰጥቷል። ክልሉ ጉዞው ያነገበው ዓላማ መልካም መሆኑን ጠቅሶ ነገር ግን የጉዞው እንቅስቃሴ ህገ መንግስቱን ጥያቄ ውስጥ የሚጥል፣ የፌዴራላዊ ስርዓቱን አስተሳሰብ የሚቃረን፣ የብሔር ብሔረሰቦችን ክብርና ስሜት የሚነኩ አልባሳትና አርማዎችን አለመያዝና ለሰላም መደፍረስ ምክንያት የሚሆኑ መፈክሮችና ምልክቶችን አለመያዝ የሚሉ ቅድመ ሁኔታዎችን አስቀምጧል። ዋነኛ የጉዞ አድዋ ቡድን አባል ያሬድ ሹመቴን የትግራይ ክልል ምላሽን በሚመለከት አስተያየቱን ጠይቀናል። እንግዲህ ይሄ መግለጫ ለኛ የሚያሳየን ምንድን ነው? ጉዞ አድዋ እስካሁን ስናደርግ የነበረው እንቅስቃሴ ከቅርብ ጊዜያት ወዲህ በተለያዩ ማህበራዊ ሚዲያዎች ላይ ለእንቅስቃሴው ወይም ለእኛ ለጉዞችን የተሰጡት ያሉባልታ ወይም ደግሞ እንዲሁ ከመረጃ ማነስ የመጡ ሀሳቦች የዛ ነጸብራቅ ነው። ለምሳሌ ሰንደቅ ዓላማን የሚመለከት ጉዳይ 3 ዓመት ወደዚህ ጉዟችንን ምልክት ከሚገልጽ ውጪ ተጠቅመን አናውቅም። በተለይ በህግ እየተከለከለ ወይም በህግ ያልተፈቀደ ሰንደቅ ዓላማ ተጠቅመን አናውቅም። ከዛ ውጪ በመልእክትም ደረጃ የምናስተላልፋቸው መልእክቶች የአድዋ ድልን የሚያንጸባርቁ ከፍ የሚሉ ኢትዮጵያዊነት ስሜት የሚታይባቸው መተባበር፣ ህብረትን፣ ፍቅርን፣ አንድነትን የሚያሳዩ መልእክቶች ነው። እስካሁን ለእኛ መግለጫው ላይ የተነሳው ሀሳብ መነሳቱ መልካም ነው የምንለው በዛ አመለካከትና አስተሳሰብ ልክ እንድንራመድ የተፈለገው መልእክት ለሌላውም አካል እንዲደርስ መሆኑ ጥሩ ነው፣ መልካም ነው። እኛም ግን ከዚህ አስተሳሰብ ውጪ አይደለንም። በተገለጸው ሀሳብ ውስጥ ነው የነበርነው፣ በፊትም ከዛ ውጪ አልነበርንም። በየትኛውም አይነት ሁኔታ የተጠቀሱት ሀሳቦችን የሚያንጸባርቁ መልእክቶች ኖረውን አያውቁም፣ ወደፊትም አይኖሩንም፣ አላማችንም አይደለም። በቻልነው አቅም ደግሞ ያው የትግራይ ህዝብ፣ የኢትዮጵያ ህዝብ በሙሉ በየጊዜው የሚያደርግልን አቀባበል ዘንድሮ በተለየ መንገድ ወይም በተለየ መልክ የታየው ከፖለቲካ ግለቱ በመነሳት መሆኑን እሱን ግምት ውስጥ በመክተት የክልሉ ኮሚኒኬሽን ቢሮ ያወጣው መግለጫ ለሌላውም ወገን የሚያስተማምን መንገድ ሀሳቡ መቅረቡ ጥሩ ነው። በየካቲት 23 ቀን 1888 ዓ.ም መላው የኢትዮጵያ ህዝብ በአጼ ምኒልክና እቴጌ ጣይቱ አጋፋሪነት በባዶ እግሩ አድዋ ዘምቶ ዘመናዊ የጦር መሳሪያ የታጠቀውን የኢጣሊያ ጦር ድል አደረገ። ይህ ቀን ዘንድሮም ታስቦ ይውላል። በፌስቡክ በሳተላይት እንዲሁም በአጭር መገድ ላደመጣችሁን መስጋናችን ከፍ ያለ ነው። www.bbcamharic.com ድረገጻችን ነው። ቢቢሲ ኒውስ አምሃሪክ ደግሞ የፌስቡክ አድራሻችን። የአርብ ምሽቱ የቢቢሲ አማርኛ መሰናዶች የእስካሁኖቹ ነበሩ። ፕሮግራሙን በመምራት እኔም እንተስኖት ተሾመ፣ እኔ ካሌብ ሞገስ አብረናችሁ ቆየን። የሰኞ ሰው ይበለን ብለን እንሰነባበታለን። መልካም ቅዳሜ እናሁድ።